የመጣሁት ማለት ነው። በ8 አመቴ ነው የመጣው። በቃ ለጊዜ ፈራሁት ውስጥ ፈራት። በቃ የትወስደኝውን የምለው ነገር ፈርቻታለሁ ነው እሷ ማለት ነው። በቃ እኔ መማታቴ ነው ብቻ ማቆ ማለት ነው። ማቆ ነገር የለም ግን በጥፍ መማታቴ ነው ማቆ። ተመታተናል። እኔም የቻልኩ መጥቻለሁ እሱ የመቻለ መጥቶኛል። ወሰደችኝ ሐኪም ቤት። ሽንት ብርማላ ተደረገ። ሁሉም ተደረገ። ወዘነች ነምሰ ጥሩ ነች ተባለች። ስትባል ኬት ነው ያለች። ከምን አለች? አንተን አደረግኩ አለች። አዎ ከሳስቼ አደረግኩ። በቃ መጨረሻ ላይ ራሷ ምን አደረገች? በቃ መውረድ አለበት። ልመጣ ነው። ምን አጋጠምሽ? የፈለግሽው ያጋጠም በህይወትሽ ብቻ ነይ፣ ችግር የለውም አለች። እሷ ስትመጣብኝ ዝም እላለሁ። በቃ ውስጤን ለመቋቋም እንትኔ ህመሜን እቻቸው አለዋለሁ። ሰው ሳይኖር ቤት ውስጥ ከስድስት ወር ሰራለሁ፣ ምንጣፍ አጥባለሁ። አጋጥሞኛል። መልካም ሰዎች ናቸው። አጋጥሞኛል። አንድ ሳምንት ውስጥ አንድ ክላስ ብዙ ልጆች ያለን የቆየ ነው ማለት ነው። ማንም ይሰማሽ የለም። ብጩህ ምን ብትይ ማንም ያሰማሽ። እዚህ ጋር ማምለጥ አልችልም። ሌሊት ነው፣ ከፎቅ ወደታች መውረዳችን። ብጩህ ያለቀማ አትንቀሳቀሽም። ይዛ መጨረሻ ላይ ባሰብኝ በቃ ሐኪም ቤት ልውሰድሽ አለች። ምን ካሳ ሰጡኛል። ስመጣ አንድ ሻንጣ ልብሰን እየመጣ አረብ ሀገር ሄዳለች የምለውን ነገር ፈልጎኝ ፈልጎኝ እሱም አዝኖብኛል። ሶስት አመት ከምናምን አብረሽ የምትኖሪ ሰው ጥርጣሬ እንዴት ከቤተሰቦች ያለንኩም ከአላማ ያለንኩም በቃ ስሜ አለም ኩማ እባላለሁ። የተወለድኩት አምቦ ክፍለ ሀገር ውስጥ ነው። ያደኩት ሽሮ ሜዳ አካባቢ ነው። ያው ተማሪ ነበርኩኝ። አጋጣሚ ከአምቦ ክፍለ ሀገር ወንድሜ ነበር የመጣሁት ማለት ነው። በ8 አመቴ ነው የመጣው እና ያሳደጉኝ ዘመድም አይደለም ባዳ ናቸው። ወንድሜ ጋር ነበረ የሚኖረው። ከወንድሜ ባለቤት ጋር አልተስማማውም ነበረ። በዛ የተነሳ ከዛ ቤት ጠፋው ማለት ነው። ጠፍቼ የሄድኩ መንገድ ላይ የሄድኩ እያለው አሁን ያሳደጉኝ ልጃቸው ነበረች እዛ አካባቢ፣ ዝብደነት አካባቢ፣ ኮቶቤ አካባቢ ማለት ነው። ከዛ እሷ ይዛኝ ሄደች። እናት ወዴት ነው የምትሄጂ አለችኝ። ከዛ በቃ ሊቀርባትን ፈለግኩኝ ግን ለጊዜም ፈራዋት። በቃ ቀርቤያት ሁሉን ነገር ነገርኳት ለሷ ማለት ነው። እንዲህ ነው ወንድሜ ከክፍለ ሀገር አመጣኝ። ባሉና ምክንያት ከሷ ከባለቤቱ ጋር ተጋጨ። በዛ የተነሳ በቃ ትቼ ወይ እየሄድኩ ነው፣ ወዴት እንደሚሄድ አላቅም አልኳት። በቃ ጠፍቻለሁ ከዛ ቤት፣ ወዴት እንደሚሄድ አላቅም። ከዛን ስላት ተረጋጊ አለች። ተረጋጊ፣ አታልቅሺ፣ ተረጋጊ አለች እሷ ማለት ልጅቷ ማለት ነው። ስትለኝ እሺ በቃ አሁን ምን ልትይኝ ነው አልኳት። የምትይኝ በይ ምን ልትይኝ ነው አልኳት። አይ እኔ ቤተሰቦች አሉኝ ሽሮ ሜዳ አካባቢ። እኔ የምኖር እዚህ አካባቢ ነው፣ ግን ቤተሰቦች ሽሮ ሜዳ ናቸው። ደካማ እናትና አባት አለኝ እና በቃ እነሱ ጋር ወስጄሽ የትም አትሄጂም፣ ጎዳናም አትርቅም፣ አታልቅሽ፣ የትም እንትን አትበይ። ቤተሰቦችሽ ጋር ልመለስ፣ ወንድሜ ጋር ልመለስም ካልሽ ትቼሽ አልሄድም፣ አባትና እናቴ ጋር ወስድሻለሁ። በቃ እዛ ትማሪያለሽ፣ ትምህርትሽንም ትቀጥያለሽ፣ ችግር ለምትፈልጊውን አደርግልሻለሁ አለች እሷ ማለት ነው። በቃ ለጊዜ ፈራዋት፣ ውስጤ ፈራት። በቃ የትወስደኝውን የምለውን ነገር ፈርቻታለሁ እኔ እሷ ማለት ነው። ግን የተቸገረ ሰው ነው ያምናል። እኔ ለጊዜ ያው ሁሉም የተቸገረ ሰው ነው ያምናል ሳይሆን፣ በቃ ራስሽን ወስነሽ በቃ እስከወጣሽ ድረስ በቃ ራስሽን አሳምነሽ ወደ እኔ እሷ ባታጋጥመኝ ወደ ጎዳና ነው። ጎዳና ማለት ይሁት ነው ልጁ አሉ ጎዳና ላይ የሚኖሩት፣ ምክንያቱም በቤተሰብ የተነሳ ሊሆን ይችላል ጎዳና የወጡት፣ በተለያዩ ነገሮች ሊሆን ይችላል። የጎዳና ልጆችም እግዚአብሔር አምላክ ልብና ቤተሰቦቻችሁ አግኝታችሁ ልብ ስጣችሁ። እኔ ጎዳና እንትን ለማለት ሳይሆን በቃ እሷን አገኘኋት፣ እሷ ወስደኛለች ቤቷ ማለት ነው። ሄድኩኝ። ከዛ ከእናቷ ከአባቷ ጋር አስተዋወቀች። ተዋወቅኩኝ፣ ታጠብኩ፣ ምግብ ሰጠች፣ በላው። ወይኔ እውነተኛ ነው እያልኩ ነበረ ውስጤ የምጠራጠረው፣ እውነተኛ ነው ወይ? እውነት ታስተምረኝ ይሆን ወይ? እውነተኛ በቃ እዚህ ቤት አድጋለሁ ወይ? እኔ ከሰው ቆጥሮኛል ወይ የምለውን ነገር በውስጤ በቃ።
ግን የልደት መንፈስ ስላለብኝ ማምለጥ ስላለብኝ ከወንድሜ ማምለጥ አለብኝ። በቃ ወጥቻለሁ ከዛ ቤት መመለስ አልፈልግም። አገሬ ወዴት እንደሆነ አንባላቅም። የወጣት እንትን ያምቦ እንትን ማለት አላቅም ወዴት እንደሆነ። እንኳን ዛሬ ራስ አጣርቼ አገሬን አላቅም ብሄድ ማለት ነው። ምክንያቱም ያደኩት አዲስ አበባ ነው። ብዙ ጊዜ ቤትኛው ነው የምትሄጂ ብትለኝ አላቅም። እና በቃ ትምህርት ቤት ተመዘገብኩኝ፣ አስመዘገቡኝ፣ ገባሁ፣ ትምህርቴን ጀመርኩኝ። ያው በስራ በጉልበት እያገለገልኩኝ መማር ጀመርኩ። በቁስቋም ጣይቱ ብጡል ትምህርት ቤት ማለት ጦጦ ማርያም በታች ነው ትምህርት ቤቱ ማለት ጀመርኩኝ። ከዛ በቃ እያገለገልኩኝ እሰራለሁ፣ ቤት ውስጥ እየሰራሁኝ እንደ ልጃቸውም እያዩኝ እነሱም አሳደጉኝ። ስምንተኛ ክፍል ከሰባት ወደ ስምንተኛ ክፍል ደረስኩኝ። ያው እነሱም የአቅም ጉዳይ አለ፣ ማማ ያው ስራ የላትም፣ አባባ ጡረታ ወጣ፣ ፖሊስ ነበር። በዛ በቃ ለምንድን ነው እኔ ዛሬ በቃ አለ አይደለ፣ ከሰው ጋር ስትኖሪ ብዙ አጋጣሚዎችም አሉ። ይሄንን ለምን አረግሽ፣ እንደዚህ ለምን ሆንሽ፣ ብዙ ቤተሰብም አንቺንም ቁጥጥር ሊቆጣጠርሽም ሊሆን ይችላል። ግን ጭቅጭቅ አለ። ቢያሳድጉኝም እንደ አባት ቢሆኑልኝ እንደ እናትም ቢሆን ይሁን የተወሰነ ችግር ቤት ውስጥ ይኖራል። እንደወለዱ ልጅም ያው ቢያስቡኝም ግን የተወሰነ ልዩነት አለው ማለት ነው። ከዛ ብዙ ጊዜ ይበሳጫለሁ፣ አለቅሳለሁ፣ ብዙ ጊዜ ይበሳጫለሁ። በእንጦጦ ዳገት ውስጥ ነው ትምህርት ቤት ምን በጫካ ውስጥ ብቻን እየሄድኩኝ ትምህርት ቤት በሚሄድበት ሰዓት አለቅሳለሁ። ብዙ ጊዜ ግን ምንም እንትን አላለም። ግን እኔ ለምንድን ነው ከእናቴና ከአባቴ ተለይቼ በአራት ዓመቴ እናቴና አባቴ ተለይቶ ዛሬ ጎዳና ወጥቼ ዛሬ ከሀገር አምጥቶኝ እናቴ። በነገራችን ላይ ቤተሰብ ነው ቤተሰብ ነው የልጅ መንስኤ መነሻ ቤተሰብ ነው። እኔ እናቴና አባቴ ዛሬ በአራት ዓመቴ እናቴ ጥላኝ ባትሄድ፣ አባቴ ወደ ሌላ ጉዞ ባሄድ፣ እናቴ ወደ ሌላ ጉዞ ባትሄድ፣ ቤተሰቦቼ በስርዓቱ ቢያሳድግም ከሀገሬም አልወጣም ለጎዳና ማለትም የትም እዚህ ቦታ አልደርስም ነበር። ግን መነሻ ለልጅ ቤተሰብ ነው። በቃ እኔ ተንከራትቼ እዚህ የደረስኩት ቤተሰቦችን በማጣት ነው። በልጅነቴ ከሀገር ለሀገር በቃ የደረስኩት ዛሬ ማለት ነው። ግን ዛሬ ብደርስም ደግሞ አጋጥሞኛል፣ መልካም ሰዎች ናቸው አጋጥሞኛል፣ ምንም እንትን ብሎ አጋጥሞኛል። በቃ አሳድጎኛል። ዛሬ አላሳደጉኝም አይደለም፣ እነሱ ባይመችኝም የተወሰነ ባይመችኝም ከዛ ባይመችኝም የተወሰነ ግን አሳድጎኛል በመልካምነት ማለት ነው። ዛሬም ቢሆን ነገም ቢሆን አመሰግናቸዋለሁ፣ ሳላመሰግን አላልፍም። ግን በኋላ ላይ እየተማርኩ እያለ እማዬ ለምንድን ነው አረብ ሀገር ጓደኞቼ እየሄዱ ነው፣ አረብ ሀገር ለምንድን ነው ማለት መሄድ እፈልጋለሁ አልኳት፣ ለማማ ማለት ነው። ያ ለአባባም ነገርኩት። እኔ ሂጂ አንደኛ ነገር ለራሴም እንዳልፍልኝ ፈልጋለሁ፣ እናንተ ላይም ሸክም አልሆንም፣ ትምህርት መጥቼ ቃይ ጥላለሁ። በቃ እንደ ማንኛውም ሰው ሀገር መሄድ ፈልጋለሁ። ምክንያቱም እዚህ ጋር ውስጤ የሚያስበው ነገር አለ። ቤተሰቦች ምንም ቢያሳድጉኝ የወለዱኝን አባትና እናት አስባለሁ ውስጤ። በቃ ዛሬ አድጌ ሰው ሆኜ ብር ኖሮኝ ተመልሼ ቤተሰቦችን ፈልጋቸው ይሆን የምለውን ነገር ነበረ በውስጤ ማለት ነው። ለእነሱም አሳልፋለሁ፣ አሳድጎኛል ጥሯል፣ ለእነሱም አሳልፌ ለራሴም የሆነ ነገር ይዛሉ የምል ነበር። ስደት ሰው ሀገር ማለት ነው። ተሰደርኩኝ። ያው አጋጣሚ ሆነ አጋጠመኝ። ፕሮሰሱ መሄድ ፈልጋለሁ አልኳቸው። ከዛ ልጄ አትጂ ብለኛለች እማማ ማለት ነው። ግን ፍቃደኛ አይደሉም ነበር። ተማሪ ብሎኛል። ተማሪ ልጄ ችግር የለውም አትጂ፣ እኛ የምንቸገር አንቺን ብዙ ነገርን አሳልፊ፣ ተማሪ ትምህርት ብትማሪ ይሻልሻል። ምክንያቱም ልጄ ቃል ገብታ ያመጣች አስተምርሻለሁ ብላ ነው። በቃ ልጄ ቃል ገብታለች ያመጣችሽ እንድታስተምሪ ነው እንድታስተምርሽ ነው። በቃ እና ትምህርትሽንም ቀጥ ተማሪ አሉኝ። ሁለተኛ ነገር ደግሞ እሩጥ ነበር በትምህርት ቤት ዙሪያ፣ በቁስቋም ጣይቱ ብጡል ትምህርት ቤት ውስጥ ከድሮም ጀምሮ ማለት ነው ምኞቴ ቁራጭ መሆን ነበረ። እና በቁስቋም ጣይቱ ብጡል ትምህርት ቤት ውስጥ በጣም አንደኛ ተወዳዳሪ ነበርኩ እኔ ማለት ነው። ያቆኛል አሁን ያቆኝ ያዩኛል ተወዳዳሪ ነበርኩ በትምህርት ቤታችን ውስጥ ማለት ነው። እና በቃ አለ አይደለ በሩጫዬም በቁስቋም ጣይቱ ብጡል ትምህርት ቤት ውስጥ ለአራት ዓመታት ሮጥኩኝ። ከዛ በጉለሌ ክፍለ ከተማ ተመለመል ጉለሌ ክፍለ ከተማ ገባው ማለት ነው። ተመልምልን አሁን ከትምህርት ቤት ስታልፊ የሆነ ሜዳሊያ ስታገኝ ወደ እንትን ነው የምትሄጂ ወደ ክፍለ ከተማ ማለት ነው። በጉለሌ ክፍለ ከተማ ስርም እየሮጥኩኝ
አጋጣሚ አንድ ጊዜ ነው ናዝሬት ሄርን ለክፍለ ከተማ ተወዳዳሪን ናዝሬት ጥሩነሽ አዘጋጅሳ ነበር ማራቶን ሄርን ብስክሌት ኬት እንደመጣ አላቀም በቃ 10000 ኪሎ ሜትር ነበር አንይ ተወዳዳሪ ማለት ነው ምሮጦ የነበረ ትንፋሽ ረጅም ነው የምሮጦ ማለት ነው እና ብስክሌት ኬት እንደመጣ አላቀም ያ ብስክሌት ጣልፎ ወደኩኝ ማለት ነው ወድቄ እግሬ ተጎርቷል እግሬ ተጎርቶ ከዛ ክፍለ ከተማ ነው ያሳከማኝ እግሬ እስከ መሰፋት ድረስ ደረሰ ከዛም በኋላ የተወሰነ አጥንቴ ተጎርቷል ማለት ነው ከዛ አባባ ወነት አመሰግነዋለሁ እኔ ጃልሜዳ ሲወዳደር ትምርት ቤትም ሲወዳደር ልብሴን ተሸክመው ነበር አይዞሽ ልጅ የሚለው ከኋላ አይቆም ወነቴን ነው ምልሽ ለዚህ ለዚህ ጎበዝ ነው አይዞሽ ልጅ በርቻም በቃ ያልፍልሽ ሩጭ ሩጭ ውሃየልሻለሁ ይል ነበር ጃልሜዳ አንድ ጊዜ ከነጥሩናሽ ጋር ሲወዳደር ነበር በጉለሌ ክፍለ ከተማ ተወክይ ማራቶን ስንሮጥ ነበር እና በ1500 ነበር ሯጭ ነበርኩኝ ማለት ነው በጉለሌ ክፍለ ከተማ ተወክይ እና አባባ ምን ያረጋል ውሃና ሻንጣ ይዞ ነበር ቆሞ ጃልሜዳ ዙራን ቆሞ አይዞሽ ይያለ ከኔ ጋር ሮጥ ነበር እና ይሄን አክል ነው ዛሬ ቢጣሉኝም ፊት ቢነሱኝም ግን ምስጋናችሁ ምን ጊዜ እንትን አይደለም በቃ እና በሱ ቀጥይበት የሚለውን ተስፋ ነበር ሩጫሽንም ቀጥይበት ትምርትሽንም ቀጥይበት የሚሉት ነገር ነበር ግን ሩጫዬ መሰናክል መጣ ወደኩኝ ከአሰልጣኛችን ምን ሰማን ካሁን በኋላ ማሮጣች ምክንያቱም እግርሽ እስከምድን ድረስ ታቋርጫለሽ ከዛም በኋላ አቋረጥኩ ሰውነቴ የመጨመር ሁኔታ መጣ ሰውነቴ ሲጨምር በቃ ካሁን በኋላ ማሮጣችን ተባልኩ ተስፋ ቆረጥኩ በቃ ተስፋ አንደኛ ነገር አረብ ሀገር እንዲገፋፋ ያደረገኝ ተስፋ ቆርጬ ነው እኔ ምክንያቱም አላማዬ ለራሴ መሆን አለው ለሀገሬም በቃ ማሮጥ ፈልጋለሁ የሚለው ነገር ነበር ከዛ በቃ ተስፋ ቆርጥኩ የዳና ግሬ ሲመጣ በቃ አረብ ሀገር መጀመር አለብኝ ጓደኞቼ ምክንያቱም እነ መሐመድ አሉ ብዙ ልጆች አሉ አሁን የኢትዮጵያ ንግድ ባንክ የገቡአሉ ክለብ የኔ ጓደኞች አብረን ስንሮጥ ነበር ቡና ባንክ የገቡአሉ ክለብ ገብቷል እንዳለ ጓደኞቼ ከኔ ጋር ስሮጥ ነበር እነሱ ይለፍላችሁ አይለፍላችሁ አይደለም ጥሩ መልካም እድል እንመኝላችኋለሁ ወነቴን ነው እንኳን ለዚህ አበቃችሁላችኋለሁ ግን እኔ መሰናክል ስላጋጠመ ጓደኞቼ እዚህ ጋር እንትሰሩ እኔ ማየት አልፈልግም መሄድ አለብኝ ከዚህ ሀገር በቃ የምለውን ነገር ነው የወሰንኩ እነሱ ግን ቀጥ ያትጂ በቃ ትምርትሽን ቀጥ ይሩጫ ከቀራ ይቅር ትምርትሽን ቀጥ እኔ ደግሞ ጓደኞቼ እዚህ ደርሶ እኔ ደግሞ እዚህ እንትን ማለት የለብኝ የምለውን ነገር ተስፋ ገባሽ በቃ ከቤተሰቦች ያለንኩም ካላማ ያለንኩም በቃ እዚህ ጋር መሆን የለብኝ የምለው አረብ ሀገር ይመረጥኩ ማለት ነው አረብ ሀገር ስመርጥ ሰባተኛ ክፍል ከሰባተኛ ወደ ስምንተኛ ክፍል መምህሬ በጣም ወዳት ብዙ ነሽ የምትባል መምህር ነበረች እና አትጂም ነው ያለች ይቃጠል ፓስፖርት አትጂም ነው ምክንያቱም ክላስ ቴስት እየተፈተነ ያ ስምንተኛ ክፍል እየተፈተንኩ ፈተና ከአረብ ሀገር ስልክ ተደውሎ ነገ እንትን በረራ ነሽ ተብዬ ለሊት 6 ሰዓት ትበረልሽ ተብላ አሁን መምጣት አለብሽ እና ተዘጋጅ ተብሎ ነው ከጧት 3 ሰዓት ላይ ክላስ ገብተን ፈተና እንደጀመር ነው የተደወለ ማለት ነው ምንድነው ስትል እንዲ ነው አልኳት አትጂ ማለት ኡርጫሽ ሲጋ ትድኛለሽ እኮ እንትን አሰልጣኝሽ አትሮጭም ብልሽ እኮ ትድኛለሽ ነገ ትሮጫለሽ ትምርትሽም ጎበዝ ነሽ ደና ነሽ በቃ ለምንድን ነው ከሀገር የተሰደዳለሁ የምትይ? የተሰደዱ ልጆች እያየሻቸው ነው? በቃ ለምንድን ነው የምትሰደጂ? ሄዳለሁ። በቃ ቆርጫለሁ ሄዳለሁ። መሄድ አለብኝ ነው ያልኳት እሷም ማለት ነው። አዘነች በጣም አንገቷን እንደፋች። በጣም የወዳት ብዙ አሁን ወንድራድ ትምህርት ቤት ነው የምታስተምረው። ታቀኝ ይሆናል። እንግዲህ ታየኝ ይሆናል። ያው እንግዲህ እና በቃ ብዙዎቹ አዝነዋል። ውርጨንም መሰናክል በመምጣቱ እኔ ያለ ቤተሰቦች አድጌ ዝቅ ብዬ ብዙ እንትንም ምሉት የሚያቁን በሰፈር በትምርቴም በምንም በቃ የሚያቁን ዛሬ ብዙ እንትን ብለዋል ዝቅ አንገታቸውን ደፍቷል ማለት በኔ በቃ አሰልጣኞች ምንም በትምርቴም ደረጃ በምንም እንትን ብለዋል እዚህ ትደርሳለች ያናት ልጅ ዛሬ እዚህ ቀራች የሚለውን ነገር በውስጣቸው ያሳድራል ያው በቃ ምርጫሽ ከሆነ እዚያል ኖርም ካልሽ በቃ ሂጂ መጨረሻ ላይ አትጂ ብሎኝ ከእንትን ካልዋል በቃ ሂጂ አሉ ሄዳለሁ አልኩት ትምርቴን ምርግፍ አርጌ ሩጬም ቀራ አላማዬ ስደትን እንትን ብዬ ሄድኩኝ ቤሩት ሄድኩኝ ቤሩት ሲሄድ ደግሞ ቤሩት ስንሄድ የምቀበለኝ ሰው የምቀበልሽ ቀጥታ ነው የምቀበልሽ ተብዬ ነው ሲሄድ የነበረው ማለት ነው ግን አንድ ሳምንት ነው አንድ እንትን ውስጥ አንድ ክላስ ውስጥ ቆየ ነው
አንድ ሳምንት ውስጥ አንድ ክላስ ብዙ ልጆች አለን የቆየ ነው ማለት ነው። ምክንያቱም እኔ እንዴት እንደሆነ አላቅም ቆየን ከዛ ነው ሲዲ መጥቶ የወሰደች ማዳም ማርጣኝ ነው የወሰደች ማለት ነው። እንደዛ ነው እንደም እንደሆነ አላቅም አካሄድ የራሱ እና እንደዛ ነው ያ ወሰደችኝ ማዳም መልካም ነች መልካም አይደለች ማለትም ከተግባባሻቸው መልካም ናቸው። አሁን የአረብ ሴቶች አረብ ሀገር እንዲ ይላሉ ግን ምንም እንደ ኢትዮጵያ ሰው ነው ታግባባቸው ብቻ በስርዓቱ ስራሽን ፈጽሚ ከዛም መጣበቅብሽን አድርጊ ከዛ በተረፋ ዝም ብሎ ምነካሽ ሰው የለም። ትርጉሙንም ስጽፍልኝ ምናምን ለማርኩት በስድስት ወር ለምጃለሁ በስድስት ወር ድረምጃለሁ ከዛ በቃ እንደዛው እንትን ይያልኩኝ ተግባባ እንትን በቆንቃ ነበር ችግራችን ተግባባው በቃ ተግባባን ይሄን መስራት አለብሽ ይሄ እንደዚህ ነው የሚሰራ ይሄ እንደዚህ ነው የሚሰራ እንደዚህ የተወሰነ ግን 3 ወር 4 ወር ድረስ ይሄ እንደዚህ ነው የጮች በቃ ትጮብኝ ነበር እንደዚህ አይደለም ምናምን ትለኛለች በቃ እሺ ብዬ ድንግጥ ብዬ በቃ እና እንደዛ ነበር ሳሳልፍ የነበረው ማለት በትግስት ስራዬን ጀመርኩ ሁለት አንድ አመት አለፋ ሁለት አመት ሆነ 3 አመት በቃ እንደሄድም ፍላጎት አልነበራቸው በዚህ በእነሱ አባት አጋጣሚ ነው ምንም ከካሌጁ ጋር ግንኙነት አልነበረንም መጀመሪያ ጊዜ ማለት ነው ከጊዜ በኋላ ነው የተቀየረ በጓደኞቹ ምክር ይሁን በምን ይሁን ከጊዜ በኋላ ነው የተቀየረ እንጂ መጀመሪያ ጊዜ ምንም አይነት እንትን አልነበረንም በሰላማዊ ነው በቃ በሰላማዊ ነው ቤት ውስጥ ያው እንደ አገራችን ከወንድም ጋር እንደምንኖር ማለት ነው አጻዳለሁ የምጠበቀውን አቀርባለሁ አመሰግናለሁ ነው ሌላ ነገር ምንም ይሄን በጭንቅላት አስቤ አላቅም ይሄ ያጋጥመኛል ወይ ደግሞ ይሄንን ያስባል የምለውን ነገር በውስጥ አላሰብኩም። እዛን ጊዜ ያው እናትዩ አጋጣሚ አልነበረችም ቤት ውስጥ ቤተሰብ አልነበሩም ምን እነሱ ነበርን ቤት ውስጥ እና ብዙ ጊዜ ያው በር ዘግቼ ነበር የምተኛው ግን አጋጣሚ አልዘጋውም ነበር እዛን ጊዜ እና ከምሽቱ 6 ሰዓት ነበር የመጣሱ ማለት ነው። እና እኔ ስመጣ ተኝቻለሁ ያው ቁልፍ ይዞ ነው እንትን ያለ ስመጣ ተኝቻለሁ እኔ ማለት ነው። እና በቃ የሆነ ነገር በቃ አንኳኳ በሩ ምባላ ምግብ አለ ምግብ በዚህ ሰዓት ነው ማቀርበው ያልኩኝ በቃ ብድግ ብዬ ምግቡን አቀረብኩ ተመልሼ ተኛው ነው ማለት ነው። እሱ ብዙ ጊዜ ቴሌቪዥን ላይ እናትየውም አባትም ሲኖሩ ቴሌቪዥን ላይ ያመሻል ብዙ ጊዜ ማለት ነው። እና በቃ ተኝቼ ብቻ መምጣቱ ነው እኔ ማቀው በቃ እኔ መማታቴ ነው ብቻ ማቀው ማለት ነው ማቀው ነገር የለኝም ግን በጥፍ መማታቴ ነው ማቀው። እና በቃ ማድረግ ያለብሽ ታደርጋለሽ ምን ታረጋለሽ ምንም አረጋችሽም እኮ ያ ወንድ ልጅ ነው የሆነ ነገር ሊያደርግሽ ይችላል ዛን ጊዜ ማለት ነው። ግን አላሰብኩትም በቃ እንደዚያ ነገር ያስባል የምለው ነገር በጭንቅላት ጭራሽ አላሰባም። ምክንያቱም ተግባብተሽ አምነሽ ምትኖሪ 3 አመት ከምናምን አብረሽ ምትኖሪ ሰው ጥርጣሬ እንዴት በቃ መልካምነት ይወልሽ ወንድ ልጅም በሆነ ነገር ተጠረጥረያለሽ ያንን ነገር ደግሞ ስካላሳየሽ ድረስ እንዴ ነው ብለሽ ምትዩ ነገር የለም። በቃ እኔ አሁን ምልሽ ማድረግ አለብሽ አለ ማድረግ ታደርጋለሽ አለብለዛ እኔና አንቺ ለይነና በቃ ያ ነው ማንንም ሰማሽ የለም ብጩሂ ምን ብቲ ማንንም ያሰማሽ በቃ ብዙ አመት ብዙ ጊዜ በውስጥ አስብሽ ነበር ግን አልናገርም እና በቃ ማድረግ አለብሽ አለ ብዙ ጊዜ እስከ መማታት ድረስ እስከ መቆታታል ድረስ ነበር ተመታተናል እኔም የቻልኩ መጥቻለሁ እሱ የመቻለም መጥቶኛል ያንን ነገር ማለት ነው። በቃ ማድረግ ያለብሽን ዘጋ ፈጸመ የፈለገውን ፈጸመ ምንም ማድረግ አልችልም ምክንያቱም እዚህ ጋር ማምለጥ አልችልም ለሊት ነው ከፎቅ ወደ ታች ማውረዳች ብጩሂ ያለቀማ አትንቀሳቀሽም እዛ ኢቃማ ካለልሽ አሳይተሽ ነው ሱፐርማርኬት ስትላቂ ኢቃማ ይዘሽ ነው ኢቃማ ካለልሽ ፖሊስ ይዘሻል እዛ ማለት ነው። እና ሱፐርማርኬት ብዙ ጊዜም አልወጣም በር ተዘግቶ ነው ምከደው አልወጣም አጋጣሚ እንኳን በትልከም ቢወርድታች እቃ ማሽን ያጂ ነው የምትለኝ ሱፐርማርኬት ገዝቼ ለማማላስ ምክንያቱም እንደልብሽ መንቀሳቀስ እንዳገርሽ አቺ ያገራቸው ዜጋ ነው እንጂ የሌላ ዜጋ እንደልብ አይንቀሳቀስም። በቃ ምንም ማረገ ስለማልችል ተፈጸመ ከተፈጸመ በኋላ እሱ ከቤት ወጣ እናትዩም ከስራ መጥቷል ከዛ ያማመኝ እኔ በጣም ከፍተኛ ማም ነበርብኝ ከፍተኛ ህመም አመመኝ የመስራት ሁኔታ የግሪን ከዛ ብዙ ነገሮች አመኛል ብቻ ታምማለሁ ተጠረጠረች ስትመጣ ፊቴን ተቀያየረ ምን አለ ተጠረጠረች
ሹብኪ ምናምን አለች። ምን ሆነሽ ነው? ቲም ነንሽ ነው ደስተኛ አይደለሽም? ሌላ ጊዜ ምክንያቱም ሲወጡ ሲሄዱ ደስተኛው ነኝ ነው መጣብቃት ያለብኝ ሰርቼ ምናምን በቃ መጣብቃት ማለት ነው። ዛሬ ግን ደስተኛ አይደለም። ስትመጣ ደስተኛ አልነበርኩ እና ምን ሆነሽ ነው አለች። ምንም አልኳት ለመደበቅ እንትን አልኩ ተጣጣርኩ ማለት ነው። ከዛ ምን ይሁንሹ ነገር አለ ከዘበኛ ጋር ተነጋግረሻል ወታች ምን ሆነሻል? ግን ምንም አልሆንኩም በቃ። ከዛም በኋላ ሁለተኛ ቀን አደረው በሶስተኛ ቀን አክን ቤት መሄዳለ አሞሻል እንዲያለች። ምክንያቱም እኔ እሷ ስትመጣብኝ ዝም ይላለሁ በቃ ውስጤን ለማቋቋም እንትን ህመሜን እቻቸው አለዋለሁ። ልክ እሷ ደግሞ ሄድ ስትል በቃ ህመሜ ይሰማኛል በቃ ውስጤ አለ አይደለ ማየት። ከዛ በቃ እንትን እላለሁ። ልክ እሷ ደግሞ ወደ ውስጥ ገባ ስትል ወደ ውጭ ስትወጣ በቃ ህመሜ እንዲል ይቻላል። መጨረሻ ላይ ባሰብኝ በቃ ሐኪም ቤት ልሰድሽ አለች። ሐኪም ቤት የእሷ ምህት መጡ ምናምን መጣች። መጀመሪያ ጊዜ ትደብቀኝ ነበረ። ቤቷ ስኖር 6 ወር ቤታቸው ስኖር እደበቃሉ። በእነሱ ቤተሰብ መታየት አይፈልጉም። ምክንያቱም ነውር ነው በእነሱ ከኢትዮጵያ መውለድ ነውር ሆኖቸው ሊሆን ይችላል። ነውር ነው የራሳቸው ዜጋ ካልሆነ በስተቀር 6 ዓመት ስኖር ተደብቄ ነው የኖርኩት ማለት ነው። እና በቃ ወሰደችኝ ሐኪም ቤት ሽንት ምርመራ ተደረገ። ሁሉም ትደረግ ብዙ ነች ነምሰ ጥሩ ነች ተባለች። ስትባል ኬት ነው ያለች። ከምን አለች። ከዘበኛ ነው ከምን ነው አይደለም አልኳት። ከልጅሽ አልኳት። ልጅ አደርግም አለች። በቃ አደረገ አልኳት። በቃ የፈለገችውን ታምጣ ምንም የምትለው ነገር የለም። ምክንያቱም ባላ መልካም ሰው ነው እንደዚያ ነገር የሚያደርጋል። በቤት ውስጥም የለም እንደዚያ ነው የሚያስብም ሰው አይደለም። ልጁም መልካም ነበረ። ግን ያው ምን እንደነካው ራሱን ያው ይወቅ ራሱ። ከዛ ግን ቤት ሲመጣ ቤት አመጣችኝ ማስታገሻ ምናምን ተሰጠኝ። ከዛም በኋላ ደወለች ለሱ። ሳምንቱ ሙሉ ቤት ውስጥ የለም ልጁ። ደውላ በሳምንቱ በሰባተኛ ቀን ስልክ አንስቶ ወደ ቤቱ ተመልሶ መጣ። የፈለግኩን እንትን ይላለሁ እና አለችው ስልክ አንስቶ ማለት ነው። ከዛ አንተን አደረግኩ አለች። አዎ ተሳስቼ አደረግኩ በቃ አደረግኩ ተሳስቼ ምንም ማድረግ አልችልም። በቃ አስፈላጊ ከሆነ አሳድጋቸዋለሁ ልጄን አሳድገዋለሁ አለ። ምን ተመሆን አያውቅም አሳድጋለሁ አለ ሜተ። ከዛ በቃ አይሆንም አለች። በፍጹም አይሆንም በቃ የነሱን ነውርነት ነው እነሱ ዛሬ ልጃችን እንዲያረጋው የምለውን ነገር ነውርነት ነው ያሰቡት እንጂ ስጋችን ነው ልጆቻችን ነው የምለውን ነገር በውስጣቸው አላሰቡም ነበር። ገባሽ? አይሆንም ማለች። በቃ ያወራሉ። እኔ በቃ ቤት ውስጥም ያመመኝ ማስታገሻም እየተሰጠኝ እየሰራው ነበር። ሰው ሳይኖር ቤት ውስጥ ከ6 ወር ሰራለሁ። ምንጣፍ አጥባለሁ፣ አጸዳለሁ፣ መስታወት ወጥቼ አጸዳለሁ። የማላጸዳ የለም። ልብስ አጥባለሁ፣ ተኩሳለሁ። በቃ ቆሜ ተኩሳለሁ። ብዙ ሙሉ ቀን ስተኩስ ሙሉበት ጊዜ አለ። በቃ ስራዬን ሁሉ ፈጽማለሁ። ምንም ያመመኝ ራስን እየተቋቋምኩኝ ሰራለሁ። በቃ ልክ 6 ወር የሆነ ግን ከአንደኛው ወር ጀምሮ ክትትል ትወስደኝ ነበር። ቼክ አፕ ታረጋለች። ትክክል ነው አለ ትክክል ልታው አልተው የምለውን ነገር ነበራት። መጨረሻ ላይ ራሷ ምን አደረገች? በቃ መውረድ አለበት እነዚህ መጥፋት አለባቸው። ሊሄድ አካባቢ 4 ወር ጨርሶ 3 ወር አካባቢ ነው እንደዚህ ያሰበችው። መጥፋት አለበት በቃ ይውረድ። ከዛም በኋላ ከጠፋ በኋላ እሷ ወደ ሀገሯ እንልካታለን የሚለውን ውሳኔ ለደረሱ እሷና እሱ ማለት ነው። ከዛም በኋላ እኔ ሰማሁ ይህን ነገር ሲያወሩ እኔ ውስጥ ነኝ ሰምቻለሁ። ምክንያቱም ሰማለሁ አሃ ይሄን ሐሳባችሁ ይሄ ሐሳብ ከሆነ መዳም አልኳት ወጥቼ እኔ ወደ ሀገሬ መሄድ ፈልጋለሁ። እኔ ወደ ሀገሬ ነው የምሄደው። ልጆቼ ወደ ውስጥ ያሉ ልጆች አይጠፉ። በቃ እኔ ሀገሬ እገባለሁ። መግባት አለብኝ። አለበለዚያ አብሬ እሞታለሁ። መሞት ካለብኝ ከነ ልጆቼ አብሬ እሞታለሁ እንጂ ህይወቴ ተበላሽቶ በሰው ሀገር ተበላሽቶ በቃ ሄዳለሁ ሸኝ
እኛም ያሰምነን ልንሸኝሽ ግን ግራ ገብቶን ነው አለች። በቃ ግራ ገብቶን ማይሆን ነገር ነው በቃ ለማዚ ለማሳደግ ማይሆን ነገር ነው አይሆንም አይቻልም በቃ ነው ወሰነችው። መጨረሻ ላይ ወሰኑ እኔ እሄዳለሁ ስላችሁ ደስ አላችሁ ወስጣችሁ ከነ ልጆቼ ግደሉኝ እንጂ ልጆቼ ማይወርዱም የምጥፋት ነው የውቴ መበላሸቱ ለማይቀር ለምን ሀገሬ ለምን ገብቼ ሀገር መንገድ ላይ ቁጭ ብዬ ለምን ልጆቼን አላሳድግም? ከዛም በኋላ ስልክ እንዲ አወሩ ከዛም በኋላ አልሽ አልሽ አልኩ በቃ አሳፍሪኝ በቃ ሄዳለሁ። ከዛም በኋላ ትክክለኛ እውነትሽና አለች አው እውነቴ እውነቴን ነው ሀገርሽ ሄደሽስ እንደዚህ ሆነሽ ቤተሰብ ምን ይላል ምናምን ለማባል ፈለገች። ምንም አይልም በቃ ቤተሰቦቼ በቃ የኔን ዛሬ ፈልጋል በቃ የፈለጉት ንበል እኔ ልጆችን እየ መሄድ አለብኝ በቃ። ከዛም በኋላ ተነጋገሩ ከዙ ጋር አወረዱ ተነጋገሩ ባልዩም አልነበረም አልመጣም እሱ ከስራ ፍልት አወሩ አወጡ አወረዱ መጨረሻ ላይ እንዲሳፈር አደረጉ ማለት ነው። ምን ካሳ ሰጡኛል ስመጣ አንድ ሻንጣ ልብስን እየመጣ የራሴን ደሞዝ የነበረባቸውን ደሞዝን ሰጡ የሁለት ወር። ከዛ በተረፈ ምንም ልብሴ ምንም የቀራ የለም የሰራውበትን ገንዘብ በወርወር ስለሚሰጡ ምንም የቀረባቸው ነገር የለም ይዳነሱ ማለት ነው። ከዛም በተረፈ በቃ ምንም እኔ አምልጬ ወደ ሀገሬ ለመመለስ እንጂ በዛን ጊዜ ምንም የመጣልኝ ነገር የለም። በቃ እኔ ዛሬ እንዲ እንትን የሆነ ነገር እንዳደርጉብኝ ልጆችን በቃ ስሜ ጠፍቷል አብሮ አይደል በቃ ተበላሽቻለሁ ህይወቴ ተበላሽቷል አይደል ዛሬ በቃ መግባት አገሬ መግባት ነው እንጂ እንዴት ሆናለሁ እንዴት ያሰ ልጆቼ ወደፊት ይጠይቁኛል ጥያቄ ይቀርባል የምለውን ነገር በጭንቅላቴ እንትን ልክ ከነሱ ፕላይ አውሮፕላን አየር መንገድ ሲወጣ የኢትዮጵያ አገሬ ላይ ቢሞትም ካናሁን ቢሞት ደስ ይለኛል በቃ የምለውን ነገር ነበር። ምክንያቱም ካሁን ይሄንን አስባል ወይ አብሮ ገሉኛል ወይ የምለውን ነገር ነው። ግን ሳይድ መልካም ሰው ነበረች በዚህ እንደጨከነች አላቅም ብቻ ምክንያቱም ስጓደኛ ይኖር ይሆን ሌላ ጓደኛ የራሳቸው ሀገር ሊኖር ይችላል ልጁ ያንን ወይ ልጁ ያንን እንግዲህ ከሰማች ትከደዋለች የምለውን ነገር ብዙ ነገር በውስጣቸው ያሰቡት ነገር ሊኖር ይችላል እነሱ ማለት ነው። እኔ ያንን ነገር ደግሞ በቃ አዎ ስመለስ ሳልመለስ ነው ሊመጣ አከባቢ በቃ ሁሉም ነገር ተስተካክሏል ሊመጣ አከባቢ ተጃለች ተብያለሁ ልብሴ ሁሉ ተዘጋጅቷል ሁሉም ነገር ተዘጋጅቶ ከተዘጋጀ በኋላ ስልክ አስደውልኝ አልኳት። ከዛ ያሳደጉኝ ማማ ነበረች ሊመጣ ነው ግን ላትቆጭን ቃል ግቢልኝ ሊመጣ ነው እኔ ወደ ሀገሬ ሊመጣ ነው የሆነ ነገር አጋጥሞኝ ሊመጣ እኔ እንደምሰራ እንደምቀጥል ነው የሚያውቁ ቤተሰብ እንደምመለስ አያውቁ ለመጣ ነው ምን አጋጠመሽ የፈለግሽው ያጋጠም በህይወትሽ ብቻ ነይ ችግር የለውም አለች ማማ በስልክ ችግር የለውም አለች ነይ ብቻ አንቺ በህይወትሽ ድረሽ ወደ ሀገርሽ። ከዛ በቃ ሰፈርች መጣው አየር መንገድ ልክ እንደገባው ደወልኩላቸው ስልክ እንትን ብዬ ስደውል ደወልኩላቸው በቃ ማማ አባባ ታክሲ ይዞ መጣላለች ተቀበለኝ ሲያይ ብቻ ተቀያየረ ምክንያቱም አስተዋቀዋለሁ ዴ ከዛ ካየር መንገድ ነው ተቀያየሩት። በቃ ስመጣ ማማ ወርቃለች መጥቼ ነው በሳምንት ነው ወደቀች ወደቀች ፓራላይዝ ሆነች ሱካር ብዛት ተስፋ የሰጠች ማለት ነው ነይ ችግር የለውም ሁሉም ነገር አለች። ግን ስታይኝ ልክ ስገባ ስተኝ ያጋጠመሽ ይሄ ነው ያለችኝ አዎ ያጋጠመኝ ምን አባቱ ያድጋሉ በቃ ይወለዱ ያድጋሉ አሳድግልሻለሁ ነኝ ከፈለሽ ተመለስ ትሰራልኝ ከፈለክሽ ትማራለሽ ትብርትሽም ያለችኝ። አባባ ግን ፍቃደኛ ነበር እኔ ልጅ ያሳድግሽ ጥሩ ህይወት እንድኖርሽ ነው ለኔ ማሳልፈሽ ለራስሽ እንድታሳልፍ ነው ቤት መኪና ሰው ይገዛል ብዙ ነገር የከሌ ልጅ ለየከሌ ያሳልፋለች አንቺ ግን ዛሬ ይሄን ነው ካንቺ የምጠብቀው ምን ያለ ከዛስ በኋላ በቃ ይሄን ነው የምጠብቀው አለ በቃ። ከዛ ጎረቤቶች ምናምን እንትን አሉ ትውለድ በቃ ከወለደች በኋላ እንትን ትሂድ በቃ ካንቺ ሳትወልድ ትሂድ ነው ያለሱ ፊት እነሳይ ማለት ነው ሳትወልድ ትሂድ ወደ ምትሄድበት ነው ያለ
ከዛ ማማን በቃ እንደዛ የሰደለኝ ነበር ተቀያየረች እሷ ያው በተሰምተሰ ተቀያየረች አሁን የምኖረው በኮተቢ አካባቢ ነው እነሱ ሲያባርሩኝ እንግዲህ ፊስት ነሱኝ ወደ ኮተቢ አካባቢ አጎቴ ነበርና መልካም ሰዎች ናቸው በቃ ወደ እነሱ ነው የመጣሁት ወልጄ አንዶር ከ15 ቀን አራስ ሆኜ ማለት ነው ወደ ኮተቢ የመጣሁት ያስወጡኝ እረዳቸዋለሁ ይልካለሁ ብር ብር ልካለሁ ዝም በጉልበት አገለግላቸዋለሁ እዛም ብር ልካለሁ ለማንም ሌላ ዘመድ የለኝም እነሱ ናቸው እነሱ ነው ባቅ የሚሰራ ዲያ ነበር ግን ስመጣ ያው ብርም የለም ምንም የተቀመጣም የለም በቃ ያን ነው በዛ ላይ ነው ተጋጭ ወንድሜ አለ አሁንም ኮተቤ አካባቢ ነው አለ አረብ ሀገር ሄዳለች የምለው ነገር ፈልጎ እሱም አዝኖብኛል ምክንያቱም እኔ ጠፍቼበት በጣም ፈልጎኛል በፖሊስ ጣቢያ በአካባቢ በምንም ሰዎች ሲነግሩኝ ፈልጎኛል አዝኖብኛል ምክንያቱም እኔ ለጊዜ ከፍቶኛል ተከፍቻለሁ ከዛ ቤት ወጥቻለሁ ከባለቤቱ ጋር ተጣልተን ማለት ነው እሷ ክፉ ሰው ሆነ አይደለም ግን ባሉን ነገር ተጋጭተናል ምክንያቱም ከሷ ጋርም ለፍቻለሁ እኔ ጻኖኝ ሁለት አመት ነው እሱ ቤት የተቀመጥኩት ከዛ አምጥቶኝ ማለት ነው እንደዛ ሆኜ 8 አመት 9 አመት ሆኜ በቃ መልካም ሰራለሁ እንጨት እስከመሸከም ድረስ እንትንል ነበር ከሷ ጋር እንሰራ ነበር እንደዛ ሆነን ማለት ነው ግን ዛሬ አረብ ሀገር ሄደች ከዛ መጣች በቃ ዲቃላ ይዛ መጣች የምለውን ነገር ስነገረው ሲሰማ ያው ዛሬ ትላንትና እሷ አራሶና ተታይዳለች እሷም ትቀመዝ ዛሬ የልጅን ኔታ ቲዮ ነው ያለው ዛሬ ግን መጣ ወደኩኝ አጎቴ ነው እንደራሱ ልጆች ረርቶኛል አሳድጎልኛል ከነ ባለቤቱ ከነ ልጆቹ ዛሬ ሳላመሰግን ማልፍ የለም አመሰግናቸዋለሁ ወዳቸዋለሁ በጣም አይዞሽኛለን እሱ ያኩርፍሽ ማንንም አይርዳሽ ያሳደጉሽም ያባረሩሽ በቃ አይዞሽ ነው ያለችኝ ያጎቴ ባለቤት ማለት ነው አይዞሽ አጎቴ መልካም ነው እሷም መልካም ነች ተጠግቻቸው 6 አመት ልጆቼ እስከመሆናቸው ድረስ እኖራለሁ በእነሱ ቤት ውስጥ ማለት ነው አይዞሽ አይዞሽ ባይዞሽነት በጣም ተስፋ አግኝቻለሁ እኔ ዛሬ አይዞሽ ያሉ ሰዎች በጣም ተማሪው ምን በቃ ይደውላል አይዞሽ አለም እናትነት መልካም ነው ዛሬ ብከፋሽ ነገ ዛሬ ብታኩርፊ ነገ ትስቂያለሽ በልጆች ያሉን ሰዎች አሉ የኢትዮጵያ ህዝብ የፈለገውን እርዳኝ አያ ከመስኮቴ መጣች ወሽ ወያ አያ ከመስኮቴ መጣች ወይ አያ ከመስኮቴ መጣች ወይ ስልኬ 0943189117 ነው። አካውንት ቁጥሬ ደግሞ 1013 54 14 87 9 ነው። ንግድ ባንክ ነው እሱ።